አንደኛ ቆሮንቶስ ምዕራፍ 13 ሄዳችሁ ስትመለከቱ ምንድነው የሚለው? ፍቅር ቸርነትን ያደርጋል። ፍቅር ምን ያደርጋል? ቸርነትን ያደርጋል። እግዚአብሔር ቸርነት አድርጎ ልጁን የሰጠው ለማን? ለቀኖች፣ ለጠማሞች፣ ለጠፉ፣ እግዚአብሔር ለማያውቁ፣ ለጨካኞች፣ ለተቅበዝባዦች። የእግዚአብሔር ጠላትነት ምርጫቸው ለሆነ ማለት ከእግዚአብሔር ጋር ጠላት መሆን ምርጫቸው ለሆነ አፋውጥተው ጠላት ባይሆኑ ባካሄዳቸው ጠላት ለሆኑ ይድኑ ዘንድ እግዚአብሔር በቸርነቱ ልጁን ለሞት አሳልፎ ሰጠ። ፍቅር ቸርነት ቸርነት አድርጎ ከጠፋንም በሰብስቦ ዛሬ ቤቱ አስቀምጦ በቃሉና በመንፈሱ እያጽናና እየመከረ እያበረታ ለዘላለም ሕይወት እያዘጋጀን ነው። ከዚህ በላይ ቸርነት አለ ወይ? ስሙ ብሩክ ይሁን። የእግዚአብሔርን ቸርነት ቀምሳችሁ እንደሆን የሚለው ለዚህ ነው መጽሐፍ ቅዱስ። ቸርነቱን ቀምሳችሁ ከሆነ፣ መልካምነቱን ቀምሳችሁ ከሆነ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ምን አድርጓል? ተመኙ። ምን የሌለበትን? ተንኮል የሌለበትን እንጂ ተንኮል ያለበት ቃል አለ እንዴ? መጽሐፍ ቅዱስ ይላል ተንኮል የሌለበትን የቃሉን ወተት። ተንኮል ያለበት ቃል አለ እንዴ? አዎ። ተንኮል ያለበት ማለት ምን ማለት ነው? የተቀላቀለ ማለት ነው። የተደባለቀ ማለት ነው። ዘይት ከተማ ሄዳችሁ ስትገዙት የተቀላቀለ ዘይት ይገኛል፣ ንጹህ ዘይት ይገኛል። ነዳጅ ወደ ከተማ ገብታችሁ ብትገዙት፣ አንድ ሰው ምን አለኝ፣ እዚህ ጣሊያን ውስጥ የሰማሁት ነው፣ ምን አለኝ፣ በነዳጅ ዘይቱ ውስጥ ይሄ አሁን ምን ገዛው ቤንዚን አየሁ ምናምን እየገባን ምን ገዛው ውሃ አለ አይደለም፣ የተወሰነ ውሃ ይጨምሩበታል ተጨማሪ ገንዘብ ማግኘት እንዲችሉ ጉድጓዱ ውስጥ የተወሰነ ሊትር ውሃ ይጨምሩበታል። ስለዚህ ነዳጁን እኛ ስንቀዳ የተወሰነ ውሃ ከነዳጃችን ጋር ምን እናደርጋለን ማለት ነው? እንቀዳለን። ይሄድ ይሄድና አንድ ቀን የነዳጃችንን ፊልትሮ የነዳጃችንን ሞተር ይሄኛው ነዳጅ አይደለም ይሄ ውሃ ነው ብሎ ብሎክ ያደርገዋል ማለት ነው። ይቀላቀላል ከነዳጅ ሲስጥ ከሚቀላቅሉ እግዚአብሔር ይጠብቅ። አያችሁ ተንኮል ያለበት ነዳጅ አለ ማለት ነው። ውሃማ ለቦታው ሲሆን ተንኮል ይሆናል። ውሃ መልካም ነው። ውሃ በሌለበት ህይወት የለም። ነገር ግን ውሃ በቦታው ካልሆነ ምንድን ነው የሚሆነው? ተንኮል ነው የሚሆነው። ውሃ ምንም ያህል መልካም ቢሆን በአፍ ይጠጣል እንጂ በደም ስር አይሰጥም። አለዛ ምን መሆን አለበት? እዚህ መሀል የተማራችሁ አላችሁ፣ እግዚአብሔር ይባርካችሁ። አለዛ ምን መሆን አለበት? ወደ ሰውነት መግባት በሚችል መልኩ መጣራት አለበት። ዲስቲል ዶተር መሆን አለበት። ከብዙ ምንራሎች የጸዳ ወደ ሰውነት ሊገባ የተዘጋጀ መሆን አለበት። አለበለዚያ አለቦታው ስለሚገባ ተንኮል ይሆንና ያቃጥላል፣ ይገላል። ሐዋርያው የእግዚአብሔርን ቸርነት የቀመሳችሁ የእግዚአብሔር ሕዝቦች ተንኮል የሌለበትን የቃሉን ወተት ምን አልኳል? እግዚአብሔር ተንኮል የሌለበትን የቃሉን ወተት የሚራብ ማንነት ይስጥ። በጣም መሰረታዊ በጣም መሰረታዊት ነው ይመጀም ነው የጀመርነውን የመንግስተ ሰማያት ጉዞ መጨረስ እንድንችል። የመንግስተ ሰማያት ጉዞ አንድ ወቅት አስታውሳለሁ። ኢየሩሳሌም ኢየሩሳሌም መንገድሽ እጅግ አስቸጋሪ ነው፣ እሾህ የበዛበት ነው እያልኩ አንጎራጎርኩ። እሾህ የበዛበት ነው። ወደ መንግስተ ሰማያት ነው የምትሄዱት፣ ወደ ዘላለም ህይወት ነው የምትሄዱት። መንገዱ ረጅም ነው፣ መንገዱ ቀጭን ነው። ረጅምና ቀጭን ጠባብ ብቻ አይደለም፣ እሾህ የበዛበት ነው። ስትራመዱ ይወጋችኋል። እግሩን የተወጋ ሰው እንደ ልቡ አይራመድም። በጠባብ መንገድ ላይ ተወግታችሁ ጥበቱ ራሱ አስቸጋሪ ሆኖ ሳለ መቅጠሉ አስቸጋሪ ሆኖ ሳለ እንዲቀጥ ብሎ መሄድ ሳይቻል አንዳንዴ እንዲህ በጎን መሄድ ግድ ሆኖ ሳለ በዛ ላይ ከተወጋን እንዴት ይከብዳል? እሾህ ውስጣችንን ካገኘ የመንግስተ ሰማያት መንገድ ተንኮል የሌለበትን ቃሉን ይዘን ብቻ የምንወጣው እንጂ በራሱ ብዙ ቻሌንጆች ያሉት እንደ ህይወት እኮ ነው። ሰው ኢንጂነር ለመሆን፣ ሰው ዶክተር ለመሆን፣ ሰው በምድር ላይ ክብር ያሰጣል የሚባለውን ማዕረግ ለማግኘት መጀመሪያ መራራ ዋጋ ይከፍልለታል።
ይገፋለታል፣ ይራብለታል፣ ይጠማለታል፣ ይናቅለታል። አንድ እኔ የማውቀው ከነዚህ ከቮለንተሪዎች ጋር ስሰራ ቀው የኬፕ ቨርዴ ዜጋ የሚያድረው በረንዳ ላይ ነው፣ ግን የዩኒቨርሲቲ ተማሪ ነው። ዜጋ የሚታከምበት ቦታ ስለሌለው እነዚህ ቮለንተሪዎች ጋር የመጣ እኛ ጋር ይታከማል፣ ግን መንገድ ላይ ነው የሚያድረው። የሚበላበት ቦታ ስለሌለው እየዞሩ በነፃ የሚያበሉ ሰዎች ጋር የመጣ ተቀብሎ ይበላል፣ ግን ዩኒቨርሲቲ ይማራል። አንድ ቀን ከመንገድ ተነስቼ እኔም የራሴ ቤት ይኖረኛል። በዓላማ ነው የሚኖረው። እግዚአብሔር አይናችን ይክፈት። አያችሁ፣ አሻግሮ ስለሚያይ ዛሬን ታግሶ ይማራል። ዛሬን ታግሶ አንዳንድ ሰው እኮ እንዴት ሆኜ በዚህ መልኩ እማራለሁ፣ ከዚህ ጠረን ጋር እንዴት ትምህርት ቤት ሄዳለሁ ይላል አይደል? ወገኖች፣ እግዚአብሔር መጨረሻችንን እንድናይ አይናችንን ይክፈት። አብዛኛውን ሰው እንዲወድቅ ያደረገው መጨረሻውን ሳይሆን ዛሬን ማየቱ ነው። እንደ ክርስቲያን ማየት ያለብን መጨረሻችንን ነው፣ በጌታ ቃል የተገባልንን ነው። ያንን እያየን እዚህ ያለውን እየታገስን በእውቀትና በጌታ ምክር ወደፊት እንጓዘዋለን። እግዚአብሔር በዚህ ጸጋ ይባርካቸው። አሻግሮ ማየት መቻል። በተከታታይ ትምህርታችን ስንመለከት ወደ ነበረው ሐሳብ ልውሰዳቸው። አንድነት ከእውነት ጋር፣ አንድነት ከእግዚአብሔር ፈቃድ ጋር። ለምን? ጉዞው የመንግሥተ ሰማያት ነው። ጉዞው ሳይደባለቅ የምንጓዘው ነው። ሳይበላሽ የምንጓዘው ነው። ሳይበረዝ የምንጓዘው ነው። ጥቂት ነገሮች ብቻ ላስታውሳችሁና ወደ ዛሬው ዝርዝር ሐሳብ ወስዳችኋለሁ። ጌታ ኢየሱስ ለአንድነታችን ጸልየዋል። ሐዋርያቱ ስለ አንድነት አስተምረውናል። በተመሳሳይ ለአንድነት የጸለየው ጌታ አንድ መሆን የማይገባንም ነገር እንዳለ ደግሞ አሳይቶናል። በእኛ በዳነው መካከል እውነተኛ አንድነት እንደሚያስፈልግ ከተኩላም ተጠንቀቁ ብሎናል። ሐዋርያው የመንፈስን አንድነት ለመጠበቅ በሰላም ማሰሪያ ተሳሰሩ፣ ተያያዙ፣ ተረዳዱ፣ ተደጋገፉ እንዳለ ሁሉ ከአስመሳዮች ተጠንቀቁ፣ ከተኩላዎች ተጠንቀቁ፣ ከሐሰተኛ መገረዝ ተጠንቀቁ ብሏል። እኛ ግን የእግዚአብሔር ቃል የሚለውን ሳይሆን እኛ በምንገምተው መንገድ አንድነትንና ኅብረትን መፍጠር ስለምንፈልግ የእግዚአብሔር ቃል ያልተቀበላቸውንም ነገሮች እየተቀበልን በዛ ውስጥ አንድነት የፈጠርን ይመስለናል። መጽሐፍ ቅዱስ እንደሱ አያስተምርም። መጽሐፍ ቅዱስ የሚያስተምረው አንድነት በእግዚአብሔር ቃል እውነት ላይ የተመሰረተ ሁላችንንም ለሰማይና ለምድር ጌታ ተገዢ የሚያደርግ በእውቀት ብንበላለጥም በብስለት ብንበላለጥም ሐዲዳችን ግን ምን መሆን አለበት? አንድ መሆን አለበት። ወዴት የሚያደርስ? ወደ ዘላለም ሕይወት። ወዴት የሚያደርስ? ወደ እድገት፣ ወደ ብስለት የሚያደርስ መሆን አለበት። በዚህ ምክንያት አንድነትን ለመጠበቅ ስንል የስህተትን ትምህርት አይተን ተኩላን አይተን ዝም አንልም። እንዲያውም የእረኞች አለቃ የሆነው ጌታ ኢየሱስ የበግ ለምድ ለብሰው ከሚመጡባችሁ፣ በውስጣቸው ግን ተኩላዎችና ነጣቂዎች ከሆኑ ከሐሰተኛ ነቢያት ምን አድርጎ አለ ብለናል? ተጠንቀቁ። እስቲ ተጠንቀቁ ብሉ። እስቲ ማን ያለው? ስለ አንድነት የጸለየልን ጌታ። ስለ አንድነት ብቻ አልጸለየም፣ ተጠንቀቁ ማለት። አንዳንድ ጊዜ በየዋህነት ለአንድነትና ለጌታ ለወንድሞችና ለእህቶች ለሰው ልጅ ካለን ፍቅር የተነሳ አብረው መቀመጥ የሌለባቸውን ነገሮች አብረን ለማስቀመጥ እንተጋለን። እሱ አይደለም መንፈሳዊ ብስለት። መንፈሳዊ ብስለት ሁሉን በየራሱ ቦታ፣ ሁሉን በየራሱ ብልት ማየት ነው ብለን መጨረሻ ላይ ያየነው ሐሳብ ምንድን ነው? አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ሐዋርያው ዮሐንስ ያስቀመጠው ማስጠንቀቂያ ነበር። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ምን አለ? ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። አያችሁ፣ ወደ ዓለም ምን ያህል ሐሰተኞች ነቢያት ወጥተዋል? ብዙዎች። ይሄ ማስጠንቀቂያ አንዱኑ ብሎ ካለን፣ ስለ አንድነት ካስተማረን፣ ስለ ወንድሞች ፍቅር ካስተማረን፣ ወንድሙን የማይወድ ነፍሰ ገዳይ ነው ብሎ ካስተማረን ከሐዋርያው ዮሐንስ የተጻፈልን። ወንድሙን የማይወድ ነፍሰ ገዳይ ነው ያለው ሐዋርያው ዮሐንስ ምን አለን? መንፈስ ቅዱስ በሱ በኩል ወዳጆች ሆይ መንፈስን ሁሉ ምን አትበሉ? ዝም ብላችሁ በራችሁን ከፍታችሁ አትስጡ።
ለምን? መጀመሪያ መናፍስት ከእግዚአብሔር ሆነው እንደሆነ ምን አርጓል? መርምሩ። ምክንያቱም ብዙዎች ሐሰተኞች ነቢያት ወደ ዓለም ምን አርጓል? ወጥተዋልና። ዓለም የቅዱሳን መኖሪያ ብቻ አይደለችም። ዓለም የዳኑ እግዚአብሔርን የሚፈሩ በቅንና በእውነት የሚራመዱ ብቻ የሚኖሩባት ዓለም አይደለችም። ዓለም እውነተኛው ከሐሰተኛው፣ ታማኙ ካልታመነው፣ እግዚአብሔርን የሚፈራው ከማይፈራው፣ የተቀደሰው ካልተቀደሰው ጋር የሚኖርባት ናት ዓለም። ስለዚህ አንድነት ከመፍጠራችሁ በፊት ምን አድርጓለን? መርምሩ። መንፈስ ይመረመራል ብሎ ተጠቀባቸው አለኝ። እግዚአብሔር ምን ማድረግ ይጠብቅብናል ማለት ነው? መመርመር። አንድ ጊዜ ነግሬያችኋለሁ፣ ደግሜ ልንገራችሁ። አንድ ሰው በሌሊት ይመጣና ፓስተር ዴቪድ ያንግ ቾ የሚባሉ የደቡብ ኮሪያ ትልቁ ቤተክርስቲያን መጋቢ ናቸው። በዓለም ላይ ሜጋ ቤተክርስቲያን ከሚባለውና በመሃላቸው እንደ ሰንሰለት መያያዝ ያለባት ቤተክርስቲያን ናት፣ የዮይዶ ሙሉ ወንጌል ቤተክርስቲያን። እኔ እዛ ለስምንት ዓመት ያህል ነበርኩ። የዛች ቤተክርስቲያን መጋቢ ናቸው። አንድ ሰው ለሊት ይመጣና በራቸው ላይ ቆመው ንጋት ላይ ደንግጠው እየሮጡ ይሄዱና ማነ ሲሉ፣ የእግዚአብሔር ሰው ተቸግሬ በችግር ጊዜ ሰው ወደ እግዚአብሔር ሰው እንጂ ወደ ሌላ አይሄድምና ወደ እርሶ ስለተቸገርኩ መልስ እርሶ ጋር አለ፣ የእግዚአብሔር ሰው ጋር አለ፣ ሌላ ጋር አይገኝም ብዬ ነው የመጣሁት እርሶ ጋር ይላቸው። ለጥያቄ መልስ ማን ጋር አለ ብለን እናስባለን? ከጌታ በታች የእግዚአብሔር የሆኑ ጋር። ለተቸገረ ሰው ማን ቀድሞ ይደርሳል ብለን እናስባለን? ከጌታ በታች እግዚአብሔርን የሚወዱ ሰዎች። እርሶ ጋር አለ ብዬ መጣው። ምን ተቸገርክ ልጄ ንገረኝ ይሉታል። ባለቤቴ መንታ እርጉዝ ናት፣ ድንገት ምጥ መጣባት፣ ለመውለድ ሆስፒታል ስትገባ 5000 ዩሮ አሁኑኑ ካልከፈልክ እርጉዝነቷ የመንታ ስለሆነ እሷም ልጆቿም የመሞታቸው እድል በጣም ሰፊ ነው ስላሉኝ ይሄንን የመክፈል ስለማልችል ለሚስቴና ለልጆቼ ነፍስ እንዲደርሱ ከእርሶ በቀር ወዴት ልሄድ ይላቸዋል። አሁን የሆኑ ካልተከፈለ ደግሞ ሕክምናው አይጀመርም። የአገሪቷን የሕክምና ሕግ ከሳቸው በላይ ማንም አያውቅም፣ ያውቁታል። ሳይከፈል ሕክምና የለም እዛ። ከፍላችሁ ነው እንደ ጣሊያን በነፃ መታከም የለም ወገኖች። ጣሊያንንም አመስግኑ፣ እግዚአብሔር ይባርካቸው። እስቲ አሜን ነው? አዎ አመስግኑ። እኛ በነፃ ነው መታከም ያልፈለግ ነው እዛ በክፍያ የምትጠቀሙት። እና ይህን 5000 እርሶ ካልሰጡኝ የቀረው ክፍያ በኋላ ይከፈላል፣ አሁን ግን መጀመሪያ 5000 ተብሏል ሲላቸው እኚህ ፓስተር ይደነግጣሉ። እምቢ አይሉት ነገር ሁለት ነፍስ ሊሞት ነው ማለት፣ በሆድ ያሉ ልጆችና ሚስት። ቢያንስ ወይ ልጆቹ ሞተው ሚስቴ መትረፍ አለባት፣ አለበለዚያ ልጆቹ መትረፍ አለባቸው። ይህን ለማድረግ 5000 ያስፈልገኛል ሲባሉ ግራ ገባቸው። ላለማመንም ተቸገሩ፣ ለማመንም ተቸገሩ። ጠብቀኝ አሉትና ወደ ውስጥ ገብተው ጌታ ሆይ ይህን ሰውዬ እምቢ ብለው ሰው ሊሞት ነው፣ ይህን ሰውዬ ካንተ ሳልሰማ እሺ ብለው ልታለል ነው፣ ምን ይሻለኛል ጌታ ሆይ እንዴት ልመርምረው ይላሉ። የእግዚአብሔር መንፈስ ሂድና ሆስፒታል ድረስ አብሬህ ሄጄ ሚስትህን አይቼ ክፍያውን እኔው ራሴ ከፍዬ እመጣለሁ በለው ይላቸዋል። ሮጦ ይመጡና ጠብቀኝ አንድ ጊዜ፣ ለምን ልብስ ልልበስና አብሬ ሄጄ የሚከፈለውን ክፍያ ባለቤትህን በአይኔ አይቼ ከፍዬ እመጣለሁ። እርሶን የሚያክል የእግዚአብሔር ሰው ምን አደከመው? ከሰጡ እንጂ ይበቃኛል። አይ እነሱ አይደለም ለብሼ እመጣለሁ ጠብቀኝ ብለው እሳቸው ወደ ውስጥ ገብተው ለብሰው ሲመጡ እሱ የለም። መንፈስን ሁሉ ምን አድርጉ? ኧረ ይሰማኝ ወገኖች፣ መንፈስን ሁሉ ምን አድርጉ? እኛ እኮ የዋህ ነን ወገኖች። የዋህ የነገሩትን ሁሉ ያምናል፣ አስተዋይ ግን አካሄድን ይመረምራል። የእግዚአብሔር ቃል ነው። የዋህ
በቃ እንደዚህ ሆኖ ተወለደ። ለምሳሌ ከሰማይ ወረደ ሲባል አወረደ። እንዴት ወረደ? ማን አወረደው? አይጠየቅም። የተፈጨ ማን ፈጨው? ግድል መብላት ነው እንጂ መፍጨቱ ላይ ምንም ችግር የለም። ማንም ይፍጨው፣ ብላው ነው የተማርነው። መጽሐፉ መርምሩ፣ ፈትኑ፣ እውነትን ምን አድርጉ ይላል? ያዙ። ከዛ እሳቸው ሲመለሱ ያጡታል። ከስንት ዓመት በኋላ ረስቶት እንደገና ይመጣል። የሰው እየዞረ ለካ እንደዚህ እየዞረ ይጠይቃል፣ ይቀበላል፣ ይኖራል። ከስንት ዓመት በኋላ እሳቸው ቤት እንደመጣ ረስቶት እንደገና መጥቶ ተመሳሳይ ነገር ሲናገር፣ ስማ የዛሬ እንደዚህ ናል ዓመት አንተ መጥተህ እንዲህ ብለኸኝ ገብቼ ለብሼ እስክመጣ አልሄድክ? ምን አለ እግዚአብሔርን ብትፈራ? ምን አለ ግፍና በደል እየሰራህ በራስህና ያንተ በሆነ ላይ መርገም እየጠራህ ከምትሰበስብ ገንዘብ ሰርተህ መኖር ብትችል? ንስሐ ግባ፣ ሂድ። ደንግጦ ጥሏቸው ሄደ። ምን ልላችሁ ፈልጌ ነው? መጽሐፍ ቅዱስ እንኳን ከዘላለም ሕይወት የሚያስቀረውን ጉዳይ በምድራዊው ግንኙነታችን እንኳን የምናደርጋቸውን ነገሮች ምን እንድናደርግ ያዛል? እንድንመረምር ያዛል። እግዚአብሔር ማስተዋል ይስጠን። እንድንመረምር እንኳን ከዘላለም የሚያስቀረውን ጊዜያዊውን ነገር የሚነጥቀንን እንኳን እንዳንነጠቅ ነገሩ እንዲነውን። ጳውሎስ ሰብኳቸው እኮ ነገሩ እንዲነውን ብለው በልበ ሰፊነት ቃሉን ምን አደረጉ ይላል? መረመሩ። ጳውሎስ ሰብኳቸው። ጳውሎስ የሚሰብከው እንደ ቃሉ ነው ወይስ አይደለም ብለው መጽሐፍ ቅዱሳችን ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ደግሞ ምን ይላል? ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። ይገርማል። አሁን እዚህ ጋር ጴጥሮስ ነው የሚናገረው። ጴጥሮስ የሐዋርያት ሁሉ መሪ የተባለ በተለይ ደግሞ በካቶሊክ ቤተ ክርስቲያን ጳጳስ ተብሎ የሚታወቅ ነው። የመጀመሪያው ጳጳስ ተብሎ የሚታወቅ ነው ጴጥሮስ። በእግዚአብሔር ቃል ውስጥ ደግሞ ስንመለከተው ጴጥሮስ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ የተባለ ከአገልጋዮች የመጀመሪያው አገልጋይ ነው። ጴጥሮስ እዚህ ጋር ምን ይለናል? ለእኛ ለክርስቲያኖች፣ ከሱ በኋላ ለሚነሳው በቀረው ዘመን፣ ከነ ጴጥሮስ ዘመን በኋላ ጌታ እስኪመጣ ባለው ዘመን ውስጥ ለሚኖሩ ክርስቲያኖች ምን ይላቸዋል? ስሙ ክርስቲያኖች፣ ልብ በሉ ወገኖቼ፣ ከኔ ጋር ሁኑ። ጥቅሱን ካገኛችሁት ከጻፋችሁት ስሙ ክርስቲያኖች፣ ድሮ በአባቶቻችን ዘመን በነ ኢሳይያስ ዘመን በነ ሙሴ ዘመን በነ ኤልያስ ዘመን በነ ኤልሳ ዘመን እነ ኤልሳ ብቻ አልነበሩም፣ እነ ኤልያስ ብቻ አልነበሩም። በነሱ ዘመን ሐሰተኞች ነቢያት ነበሩ። ኤልያስ በነበረበት ዘመን፣ ኤልሳ በነበረበት ዘመን፣ ሚኪያስ በነበረበት ዘመን፣ ኤርሚያስ በነበረበት ዘመን፣ ኢሳይያስ በነበረበት ዘመን ከኢሳይያስ ጎን ለጎን የሚራመዱ ሕዝቡን ወደ እግዚአብሔር ሳይሆን ወደ ጥፋት የሚመሩ ነበሩ። ያን ነው የሚጠቅስላቸው እዚህ ጋር። በሕዝቡ መካከል ሐሰተኞች ነቢያት ነበሩ ይልና ወደ ኋላ አስታውሷቸው በቃሉ የተጻፈውን እንዲሁ ይላል። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። በመካከላችን ሐሰተኞች አስተማሪዎች ይሆናሉ ብላችሁ ንገሩት። ከባድ ንግግር ነው የምንናገረው፣ መጽሐፉ ስለሚናገር መናገር ነው። እስቲ ንገሩት። ተጋጭል ፈራችሁት። በመካከላችን ምን ይሆናሉ አለ? ሐሰተኞች አስተማሪዎች። እንዴ ዛሬ እኮ በምድር ላይ ሐሰተኞች አስተማሪዎች አሉ። በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። አዲስ ነገር አይደለም። ጌታ እስኪመጣ ድረስ ብርሃንና ጨለማ፣ ጽድቅና ኩነኔ፣ መርገምና በረከት ጎን ለጎን ይሄዳሉ። ስለዚህ የትኛው ጽድቅ ነው፣ የትኛው መርገም ነው፣ የትኛው በረከት ነው፣ የትኛው እርግማን ነው የሚለውን መለየት የማድረሻ ነው የሚለው የክርስቲያን አንድነት የፈጠርኩት ከበረከት ነው ወይስ ከመርገም ነው የሚለውን መለየት የማድረሻ ነው የክርስቲያን ነው። እግዚአብሔር አይናችንን ይክፈት። በመካከላችሁ ደግሞ ይሆናሉ አለና መገለጫቸውን አስቀመጠው። ተመልከቱ። ዝም ብለን እንደው በቃ ወንድማችንንም እንዳንጠረጥረው ደንግጠን ከወንድም ጋር ያለንንም ህብረት እንዳናበላሽ እንደው በፍርሃትና በመራድ ውስጥ እንዳንኖርም ማንነታቸውን የሚገልጠውን ከነማን መጠንቀቅ እንዳለብን የሚገልጠውን ሐሳብ ቁጭ አደረገው። ምን አለ? እነርሱም የዋጃቸውን ጌታ እንኳን ክደው። ማንን ክደው?
የዋጃቸውን ያዳናቸውን የሞተላቸውን አዳኙን ኢየሱስን ክደው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ነው ማነበው። የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ ምን አይነት ጥፋት ነው በራሳቸው ላይ የሚስቡት? ፈጣን ጥፋት ከመቅስፈት ከነበራቸው ክብር የሚያዋርድ ከነበራቸው የት የሚያዋርድ ከበረከት የሚያጎድል እግዚአብሔርን ከመምሰል የሚያጎድል ያልተጠበቀ ፍሬ እንድናይባቸው የሚያደርግ ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ አሾልከው ያገባሉ። የሚያጠፋ ምን አሾልከው ያገባሉ? ኑፋቄ ማለት ምን ማለት ነው? በቀደም ለታ እባካችሁ ረቡና አርብ ያለንን ትምህርት ስሙ ግቡና ከቻላችሁ ቀጥታ አስተላልፍ ግቡና ስሙ ካልቻላችሁ ከፕሮግራሙ በኋላ ገብታችሁ ስሙት። ኑፋቄ ማለት ከፍሎ ማመን ማለት ነው። ምን ማለት ነው ኑፋቄ? ከፍሎ ማመን። ሙሉ በሙሉ ማመን ሳይሆን ከፍሎ ማመን፣ ግማሹን ተቀብሎ ግማሹን መካድ፣ ባነጋገር ተቀድሶ በድርጊት ግን አለመቀደስ፣ ባስተምሮ ጥሩ አስተማሪ ሆኖ በአኗኗር ግን መጥፎ ኗሪ መሆን ኑፋቄ ይባላል። ኑፋቄ ከፍሎ ማመን ነው። በከፊል የሚያምን አማኝነቱ ክርስቲያንነቱ በሁሉ አቅጣጫ የማይገለጥ ማለት ነው። እነዚህ ሰዎች ሐሰተኛ የሆኑት በምንድን ነው? ከፍለው የሚያምኑ በመሆናቸው ኑፋቄን አሾልከው ያስገባሉ። አንድ ነገር ሾልኮ የሚገባው ለምንድን ነው? ጤናማ ስለሆነ ነው? ጤናማ ነገር ሾልኮ ይገባል እንዴ? አሁን እኔ እዚህ ክፍል ለመግባት ፈልጌ በመስኮት በመጣት ይሄ ጤናማነት ጉዳይ ነው? አይደለም። ቤት ነው መምጣት ያለብኝ፣ በበር ነው መምጣት ያለብኝ። በመስኮት ስመጣ ችግር አለ ማለት ነው። እምሾልክበት ምክንያት አለ ማለት ነው። ምደብቀው ነገር አለ ማለት ነው። ኑፋቄ፣ ስህተት፣ ጥፋት መልካም እየመሰለ ከፊል አማኝነትን የሚያሳይ በከፊል ደግሞ ክህደትን የሚያሳይ ባህሪ የሚገለጥበት ነው ኑፋቄ። ኑፋቄን አሾልከው ያስገባሉ። ስለዚህ ትላንትና ኑፋቄን አሾልከው ያስገቡ በእነ ኢሳያስ ዘመን እነ ኢሳያስን በመጋዝ እንደሰነጠቋቸው በዚህ ዘመን ያሉት ኑፋቄን የሚከተሉ ከፍለው የሚያምኑ ለጌታ ሙሉ በሙሉ የማይገዙ የሚፈልጉበት ላይ ለጌታ ተገዝተው የሚፈልጉበት ላይ ለዓለም ለስጋ ለገንዘብ ለዝና ለጥቅም ተገዝተው የሚኖሩ ሰዎች ኑፋቄን ያስገቡባቸዋል። ተጠንቀቁ። ከነሱ ጋር አንድነት ምን አትበሉ ነው የሚለን? አትፍጠሩ። እንዴ እዚህ ጋር እኮ ስለ ሐሰተኞች የተጻፈው ቤተ ክርስቲያን ውስጥ አሉ ተብሎ ነው። ሾልከው ገብተዋል ተብሎ እኮ ተጠንቀቋቸው እኮ ነው እያለን ያለ። በውጭ ስላሉ አይደለም የሚያወሩ። በውጭ ያሉትማ የለየላቸው ናቸው፣ ግልጽ ነው፣ እናውቃቸዋለን። ብዙ ጊዜ የምለው ነገር አለ። ጣሊያኖች ምን ይላሉ? እግዚአብሔር ሆይ ከጠላቴ ራሴን ጠብቃለሁ፣ ወዳጄ ከሚመስለው ጠላቴ ግን አንተ ጠብቀኝ ይላሉ። ከጠላቴ እኔ ራሴን ምን አደርገዋለሁ? ለምን አውቀዋለሁ። ገና ብቅ ሲል ያ ሰውዬ እንደሚጠላኝ አውቃለሁ፣ እንደሚጠላኝ አውቃለሁ። ጥርሱ እንደሚያንገጫገጭብኝ አውቃለሁ። ካገኘኝ በቃ እንደሚያላጋኝ አውቃለሁ። ስለዚህ ገና ብቅ ሲል እኔ መንገዱን ቀይራለሁ። ወዳጄ መስሎ የሚመጣውንስ እግዚአብሔር ካላዳነኝ ታውቋለሁ። አሁን እዚህ ጋር ሐዋርያቱ የሚያስተምሩ ያሉት የክርስቲያን ቋንቋ እየተናገሩ ክርስትናን የማይኖሩ ሰዎች አሉ ነው። ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች። በምንድን ነው የምናውቋቸው? በኑፋቄ ከፍለው የሚያምኑ በመሆናቸው። ብዙ ዝርዝር ነገር አለ። ከእነሱ ጋር አንድነት ፍጠሩ ነው አትፍጠሩ ነው የሚለን። እኛ ግን እነሱን መንካት ቤተ ክርስቲያንን መንካት ይመስለናል። እነሱን መቃወም እግዚአብሔርን ማሳዘን ይመስለናል። ይህንን አይደለም ጌታ የጸለየልን። እንዲያውም ከባድ ነገር እነግራቸዋለሁ ዛሬ፣ በእግዚአብሔር ቃል ውስጥ ያለ ከባድ ነገር ከባድ ነገር። ቆላሲያስ ምዕራፍ 2 ቁጥር 8 ላይ ምን ይላል? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና። አሁን ሁለት ነገሮችን ያነጻጽራል ይህ ክፍል። ጥቅሱን ካገኛችሁ ተከተሉኝ ወገኖች። ቆላሲያስ 2:8 ምን ይላል? እንደ ክርስቶስ ትምህርት ሳይሆን። አሁን እዚህ ጋር ትምህርት ያስቀምጣል። የማንን ትምህርት? የክርስቶስን። ቀጥሎስ ሌላ የሚያነጻጽረው ከማን ጋር ነው? በተቃርኖ ያስቀመጠው
እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና ይለ የሰው ወግ የሰው ስርዓት የሰው ትምህርት እንደ ዓለማዊ መጀመሪያ ትምህርት ተብሎ የተቀመጠ ደግሞ ሌላ ትምህርት አለ። ሁለት አይነት ትምህርቶችን በተቃርኖ ጎን ለጎን አስቀምጦ ሐዋርያው ጳውሎስ ምን ይላል? የክርስቶስን ትምህርት ሳያመጣ የሰው ወግ ያመጣ የሰው ስርዓት ያመጣ እንደ ዓለማዊ እንደ መጀመሪያ ትምህርት ያለውን በብሉይ ኪዳን ዘመን መደረግ አለበት የተባለውን የመቅደስ ስርዓት የመስዋዕት ስርዓት የግርዘት ስርዓት እየተነተነ አንድ ሰው እናንተን በፍልስፍና ፍልስፍና የሚባል ነገር አለ በከንቱ መታለል ማንንም እንዳይማርካችሁ ተጠበቁ። በፍልስፍናና በከንቱ አታላይ ንግግር የቆላሲያስን ክርስቲያኖች ለማሳሳት ሾልከው የገቡ ሰዎች ነበሩ። ስለዚህ ጳውሎስ ምን አላቸው? እንዳትታለሉ ተጠበቁ። እናንተ ጋር የሚመጣ ሰው ማምጣት ያለበት የማንን ትምህርት ብቻ ነው አለ? የክርስቶስን ትምህርት። እስቲ የክርስቶስ ትምህርት ነው በሉት። የማን ትምህርት ነው ሊያቆመንም ይገባ? የማን ትምህርት ነው መስማት ያለብን? እንደ ማን ትምህርት ነው መኖር ያለብን? እንደ ክርስቶስ ትምህርት። ነገር ግን ከዛ በተቃርኖ ዓለማዊ ትምህርት ዓለማዊ ፍልስፍና የሰው ወግ የሰው ስርዓት የሰው ወግና ስርዓት ማለት ወግና ስርዓት ከህግ ይጠብቃል ይባላል ታቃላችሁ? የሰው ወግ የሰው ልማድ የሰው ባህል ከምን ይጠብቃል? ከህግ ይጠብቃል። የተለመደ ነገር ስለተለመደ ልክ ነው ብለን የቆጠርነው ነገር በክርስቶስ ትምህርት ሲፈተሽ ልክ ያልሆነ ማለት ነው። ብዙ የተለመዱ በቃሉ ሲፈተሹ ልክ ያልሆኑ ነገሮችን ተከትላችሁ እንዳትታለሉ ተጠበቁ። ካገኛችሁት ቤተክርስቲያን ከመጣ ሁሉ ጋራ አንድ ሁኑ አይልም መጽሐፍ ቅዱስ። የክርስቶስ ትምህርት ከሆነው ጋራ ምን አርጉ ነው የሚለን? አንድ ሁኑ። እግዚአብሔር አይናችን ይክፈት። ታዲያ እኛ ለምንድነው የምንፈራው? ለምንድነው የምንፈራው? ለምንድነው እኔና እናንተ ስተት سنመለከት ስተት ነው ማለት ምን ሰጋው? ጥፋት سنመለከት ጥፋት ነው ማለት ምን ሰጋው? ሐዋርያው ጳውሎስ በክርስቲያኖች መካከል ያለውን ህብረትና ክርስቲያኖች ሊጠነቀቁት የሚገባውን ነገር እንዴት ነጣጥሎ እንደሚያስቀምጥ እንመልከት። ሁለቱን ሳናደባልክ ክርስትናን እንዴት መኖር እንዳለብን እንመልከት። ሮሜ ምዕራፍ 16 ሂዱና በፍጥነት ተከተሉኛላችሁ። ሮሜ ምዕራፍ 16 ከቁጥር 1 ጀምሮ እኔ አነባለሁ። ፈጥነን ያለን ወደ ምን ፈልገው ዋና ሐሳብ እንደሄድ። አሁን ሐዋርያው ጴጥሮስ በክርስቲያኖች መካከለ ያለውን ህብረት ሊያጠነክር በእውነተኞቹ መካከለ ያለውን ህብረት ጠንካራ ሊያደርገው ፈልጎ እነማንን ሰላም ማለት እንዳለባቸው ወደ እነማን መቅረብ እንዳለባቸው እነማንን ማቀፍ እንዳለባቸው ይናገርና እነማንን ደግሞ መሸሽ እንዳለባቸው በዝርዝር ያስቀምጣል። ሮሜ 16:1 በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌቨንን አደራ ብያችኋለሁ። አሁን ፌቨንን ምን ይላል ለሮም ቤተክርስቲያን? አደራ። ምን አርጓት? ፈልጓት። ስትመጣ ተቀበሏት፣ አግዟት፣ አብራችኋት ቁሙ። በጌታ እህታችሁ ናት፣ እኔ መሰክራለሁ። አደራ ይላል ጳውሎስ። አደራ ብሎ ለሮም ክርስቲያኖች ፌቨንን ይሰጣል ማለት ነው። በእንግድነት ነው የምትመጣው። ነጋዴ የሆነች ሰው ናት፣ እግዚአብሔርን የምትፈራ ሰው ናት፣ መንፈሳዊ ሰዎችን የምታገለግል ሰው ናት። በእንግድነት ስትመጣ ግን ስለ ታማኝነቷ ስለማያውቋት ከመቀበል እንዳይዘገዩ ተቀበሏት፣ አደራ ይላል። ቁጥር አንድ ላይ ታገኛላችሁ። ፌቨንን ሪኮሜንድ ያደርጋል ማለት ነው፣ እንዲቀበሏት፣ አንድነት እንዲፈጥሩ። ቁጥር ሁለት ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና ከእናንተም በምትፈልገው በማናቸውም ነገር እርዷት። ተመልከቱ ምን አይነት ሪኮሜንዴሽን እንደሆነ። የታመነች የጌታ ባሪያ ስለሆነች ከእግዚአብሔር ሰዎች ጋራ እንደ ጳውሎስ ካሉ አገልጋዮች ጋራ ዋጋ እየከፈለች አገልግሎታቸውን እንዲያገለግሉ በሚያስፈልጋቸው ነገር የምትደግፍናት። አሁን ግን በእንግድነት ወደ ሮም መጣለች። ሮም ስትመጣ ስለ ሮም የማታውቃቸው ነገሮች ስላሉ እንዳትቸገር በሚያስፈልጋት ነገር ሁሉ በማናቸውም ነገር ምን በሏታል? እንደውም እኮ ዋጋ ክፈሉላት ነው የሚለው። ወገኖች የሰማችሁኝ ነው አይደል? ዋጋ ክፈሉ ለማ ለፌበን
ኦኬ ጥሩ ነው። ቁጥር 3 ሌላን ሰው ደሞ ሪኮመንድ ያረጋል። በክርስቶስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቀርቡልኝ። ጵርስቅላና አቂላ ሮም ነው ያሉት። ጵርስቅላና አቂላን ጳውሎስ ድሮ ነው የሚያቃቸው። ከዚህ በፊት አብረው አገልግለዋል። አሁን በሮም ያሉ አቂላንና ጵርስቅላን የማያውቁ ሰዎች የሚያምቁ ሰዎችም እንዲቀበሏቸው በመሃላቸው ጤናማ ህብረት እንዲፈጠር አቂላና ጵርስቅላን ሪኮመንድ ያረጋል። ሰላም በሉልኝ። የጌታ ባሪያ ናቸው። የጌታን ስራ አብረውኝ የሚሰሩ ሰዎች ናቸው። ሲሰሩ ስራቸውን አገልግሎታቸውን ምን አርጉ ይያለ ነው ተቀበሉ። ሲተቀበሉ ወልሲ አሁን ጳውሎስ የሚቀበሉትን ሰው ያሳየ ነው። መጀመሪያ ፌበንን ቀጥሎ አቂላና ጵርስቅላን። ቁጥር 4 እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። ያ ህዝብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። አያችሁ ተግባራቸውን ሲገልጠው በአህዛብ አውራጃዎች ውስጥ ያሉ አብያተ ክርስቲያናት በሙሉ አቂላና ጵርስቅላ ምን ያህል ታማኝ የጌታ አገልጋዮች እንደሆኑ ይመሰክሩላቸዋል። እኔ ጳውሎስ ብቻ አይደለሁም፣ እንዲያውም ስለ እኔ ነፍሳቸውን ለሞት አሳልፈው የሰጡ ታማኝ አገልጋዮች ናቸው አቂላና ጵርስቅላ። አሁን አቂላና ጵርስቅላን እንዲቀበሉ ይመክራል ማለት ነው። እንቀጥል። ቁጥር 5 በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለእጤንጦን ሰላምታ አቅርቡልኝ። አሁን በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይልና አሁን ደግሞ ቤት ውስጥ ያለች አዳራሽ ወጥተው ሰርተው ወይም ገዝተው ወይም ተከራይተው ወጥተው የማያመልኩ መኖሪያ ቤት ውስጥ እያመለኩ ግን የክርስቶስ ቤተ ክርስቲያን የሆነች ቤተ ክርስቲያን እንዳለች እንዲያውቅ ሪኮመንድ ያደርጋል። ቤተ ክርስቲያን የግድ አዳራሽ ውስጥ ብቻ ማምለክ የለባትም። የት ነው የምታመልከው? አንዳንዴ እስክታገኝ ድረስ ቤት ውስጥ ላለች ቤተ ክርስቲያን ለእነ አቂላ ለእነ ጵርስቅላ ቤተ ክርስቲያን ሲል ምን ማለቱ ነው? አቂላና ጵርስቅላ ጋር አብረው የሚያመልኩ በቤት ውስጥ ቤተ ክርስቲያን የተያዙ ወጥተው ግን ለማምለክ ወይ የኢኮኖሚ ችግር ወይ የስደት ጉዳይ ችግር የሆነባቸው አማኞች አሉ። እነሱን ምን አድርጓቸው ይላል? የጌታ ናቸው፣ ተቀበሏቸው፣ ሰላምታ ስጧቸው፣ ተከባበሩ፣ ተቀባበሉ ይላል። እግዚአብሔር አይናችን ይክፈት። ቤት ውስጥ ነው አደባባይ ነው አይደለም? የክርስቶስ ነው ወይ ነው ጥያቄው። እስቲ አሜን ነው። እንደ ቤተ ክርስቲያን ደግሞ በመሪዎች ዘንድ እውቅና አላቸው። ይኸው ጳውሎስ እውቅና አለው፣ እውቅና እየሰጠ ነው ጳውሎስ። ሰላምታ አቅርቡልኝ። ከዛ ደግሞ አሁን ከእስያ በኩር የሆነ ለመጀመሪያ ጊዜ ክርስቶስን በእስያ ከተቀበሉት አንዱ ለሆነው አሁን ግን እናንተ ጋር ላለው ለአጤኔጦን የከበረ ሰላምታ አቅርቡልኝ። ምን እያለ ነው አሁንም ጳውሎስ? የሮም ክርስቲያኖች የማይተዋወቁቱ ተዋውቀው እንዲቀባበሉ ጤናማ የሆኑትን ክርስቲያኖች እያስተዋወቃቸው። ቁጥር ስድስት ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። በዚህ ዘመን ማርያ ይባላል አይደለም? የሮማውያን ስም በዛም ዘመን ስማቸው እንደዛው ነበር። ሮማዊ ናት። ስለ እናንተ ስለ ሮም ክርስቲያኖች ብዙ ለደከመች ሴቶች እህቶቻችን በተሰጡ ጊዜ ምን ያህል በትጋት እንደሚያገለግሉ ታያላችሁ። በገባቸው ጊዜ፣ በበሰሉ ጊዜ ፌበንን አያችሁ። ሌሎችንም አቂላና ጵርስቅላ ባልና ሚስት ናቸው። እነሱንም አያችሁ። እዚህ ጋር ደግሞ ማርያን ትመለከቷታለች። ስለ እናንተ ብዙ ደክማለች። ሪኮገናይዝ አድርጉ፣ እውነተኛ ናት። ተቀበሉ አገልግሎቷን፣ ተቀበሉ ህይወቷን። በእኔ በኩል ደግሞ ሰላምታ አቅርቡልኝ። ከዚህ በፊት የነገርኳችሁን ልድገም፣ ምን ማለት እንደሆነ እንዲገባችሁ። ኮሪያ እኔ ስራ ቦታ እየሰራው አንድ ወዳጄ ጓደኛ የነበረ ከስራ ወጥተው ከተማው ሲዞር ኮሊን ፖልን አገኘ። ያኔ ኮሊን ፖል የአሜሪካ ውጭ ጉዳይ ሚኒስትር ነበር። እኔ ስራ እየሰራው በስራ ሰዓት ቢደውል ተቸግሮ ነው ብዬ ስልኩን ሳነሳ እባክህ ዛሬ በጣም ደስ ብሎኛል አለ። ምን ነው ስለው ኮሊን ፖልን አግኝቼ ጨበጥኩት ከተማ ውስጥ። አያችሁ፣ ኮሊን ፖል የአንድ የአሜሪካ መንግስት የውጭ ጉዳይ ሚኒስቴር የነበረ ሰው አግኝቶ መጨበጥ ደስ ካሰኘው፣ ጳውሎስ ሰላም በሉ ብሏል ማርያን ብለው ክርስቲያኖች በሙሉ ሄደው ማርያ ጳውሎስ ስለ አንቺ የተናገረው የጻፈው ደብዳቤ ሲሉ ምን ያህል ደስ ያሰኛል። ምን ያህል ከዛ በኋላ በመሃላቸው ያለው ህብረት ጠንካራ ይሆናል። አንድነታቸው ምን ያህል ይጠነክራል። ጳውሎስ የክርስቲያን አንድነት እንዲጠነክር አጥብቆ ሰርቷል። የዛኑ ያህል ክርስቲያኖች ሊሸሹት የሚገባውንም አጥብቆ አሳይቷል። እሱን ነው እያየን ያለ።
ተቀበሏታል አመስግኑልኛል። ቁጥር 7 በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንዲ ራቆንና ለዩሊያን ሰላምታ አቅርቡልኝ። ምን ይላል? በሐዋርያት መካከል ስመጥሮች ለሆኑ ክርስቶስ ደቀ መዛሙርት በመባል የሚታወቁት ሐዋርያት በጥሩ ስምና አገልግሎት የሚያውቋቸው ሰዎች ነበሩ። እነዚህ ሰዎች እንዲያውም ጳውሎስ ምን ይላል? እነዚህ በሐዋርያቱ በጥሩ ስነ ምግባር፣ በታማኝነት፣ በእምነት ጌታን በማገልገል ሐዋርያቱ እውቅና የሰጧቸው የበጎ ሐዋርያት እውቅና የሰጧቸው እነዚህ ሰዎች እኔን በጌታ በማመን ይቀድሙኛል አለ። ጳውሎስን ቀድመው ጌታን ያመኑ አሁን ጳውሎስ ለሕዝቡ የሚያስተዋውቃቸው ናቸው። እነዚህን ስማቸውን ጠቅሶ ማንነታቸውን አሳውቆ ለአንዲ ራቆንና ለዩሊያን ሰላምታ አቅርቡልኝ እንዲያውም አብረውኝ ታስረው ነበር ይላል። ጳውሎስና እነሱ አብረው ታስረው ነበር በጌታ ስለማመን። ወይ ጌታ ስሙ ብሩክ ይሁን። ነገሮችን በግልጽ እንድናይ እኮ ነው የሚያደርገው። አቅርቡልኝ። ቁጥር 8 በጌታ ለምወደው ለጵልያጦን ሰላምታ አቅርቡልኝ። በጌታ የምወደው ጵልያጦን እናንተ መሃል አለ፣ እሱን ለሱ የከበረ ሰላምታ አቅርቡልኝ። ተቀበሉት፣ ወንድማችሁ ነው። አንድነት ፍጥሩ በጌታ ነው እያለን። ቁጥር 9 በክርስቶስ አብሮ ለሚሰራ በክርስቶስ ምን ለሚያደርግ በሉታ ወገኖቼ አብሮን የሚሰራ የመንግስቱ ሰራተኛ እንጂ መንግስቱን ለማፍረስ የማይሰራ የመንግስቱ አገልጋይ እንጂ የመንግስቱ ተቃዋሚ ያልሆነ ሌላ ወንድም አለ ልታውቁት የሚገባ። እሱን ምን በሉት አለ? በክርስቶስ አብሮን ለሚሰራ ለኢሩባኖን ለምወደው ለስጣንክን ሰላምታ አቅርቡልኝ። ኢሩባኖንና ስጣንክን ለሚባሉ ለእነዚህ ታማኝ አገልጋዮች የመንግስቱ አገልጋዮች ተቀበሏቸው፣ ያገልግሏችሁ ነው እያለ ያለው ጳውሎስ። ሰላምታ አቅርቡልኝ። ከዛ ቁጥር 10 በክርስቶስ መሆኑ ተፈትኖ ለተመሰገነው ለአጤሌን ሰላምታ አቅርቡልኝ። ከአርስ ጣባሉ ቤተሰቦች ላሉት ሰላምታ አቅርቡልኝ። አሁንም እዚህ ጋር በክርስቶስ መሆኑ ተፈትኖ ለተመሰገነው በክርስቶስ መሆናችን ምን ይሆናል ማለት ነው? ይሰማል? በክርስቶስ መሆናችን ምን ይሆናል? ይፈተናል። ስናገኝ ይፈተናል፣ ስናጣ ይፈተናል፣ ስንታመም ይፈተናል፣ ጤናማ ስንሆን ይፈተናል፣ ስንጠግብ ይፈተናል፣ የሚያሳዝነን ነገር ሲገጥመን ይፈተናል፣ ፈታኝ ወጥመድ ውስጥ የሚከት ነገር ሲገጥመን ይፈተናል። ይሄ ሰውዬ ተፈትኖ በክርስቶስ መሆኑ ታውቆ እንዲያውም ምን ተችሮታል? ምስጋና ተችሮታል። ተፈትኖ ለተመሰገነው ለአጤሌን ሰላምታ አቅርቡልኝ። ከአርስጣ ባሉ ቤተሰቦች ላሉት ሰላምታ አቅርቡልኝ። የአርስጣ ባሉ ቤተሰቦችንም ያስተዋውቃቸዋል። አሁን መሃላቸው ህብረት የፈጠረ እኔ ለዘመዴ ለሄሮዲዮና ሰላምታ አቅርቡልኝ። ከንርቀሱ ቤተሰቦች በጌታ ላሉት ሰላምታ አቅርቡልኝ። ዘመዴም ነው በጌታም ነው ብሎ ማንን አስተዋወቀ? ሄሮዲዮናን። ከንርቀሱ ቤተሰቦች ያሉትንም አስተዋወቀ ጳውሎስ። ቁጥር 12 በጌታ ሆነው ለሚደክሙ ለፕሮፊሞናና ለጢሮፊሞሳ ሰላምታ አቅርቡልኝ። በጌታ ሆነው ለሚተጉ፣ ለሚሰሩ፣ ለሚያገለግሉ፣ ብዙ ለሚደክሙ፣ እግዚአብሔርን ለማክበር፣ ህዝቡን ለማገልገል ለእነሱ ሰላምታ አቅርቡልኝ። በጌታ እጅግ ለደከመች ለተወደደች ለጠርሲዳ ሰላምታ አቅርቡልኝ። ጠርሲዳም እንደዚሁ በጌታ ላይ የደከመች በጣም የምትተጋ የደከመች ሲል በህይወቷ የደከመች ማለት አይደለም። በማገልገል ብዙ ዋጋ የምትከፍል በማገልገል ብዙ የምትደክም የምትሮጥ ማለት ነው። ቁጥር 13 በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። አሁን ደግሞ ሩፎንንና እናቱን ይጠቅስና የሩፎን እናት ለእኔም ለእሱም እናት ናት፣ በጌታ ናት። ለእሱ እናት ሰላምታ አቅርቡልኝ። ተመልከቱ እንዴት እያከበረ መሃላቸው ህብረት እንዲፈጠር አንድነት እንዲፈጠር እንደሚያደርግ የማያውቁትን እንዲያውቁ እያደረገ ጤናማ ይሁኑ እንጂ ቁጥር 14 ለአስቀሪጦንና ለአፍለሶምጳ ለሄርሜንም ለጳጥሮባም ለሄርማንም ከእነርሱም ጋር ላሉ ወንድሞች ሰላምታ አቅርቡልኝ። አሁንም በዝርዝር እነማንን መታወቅ እንዳለባቸው እነማንን ሰላም ማለት እንዳለባቸው ነው የሚነግረው። ቁጥር 15
ለፍሌጎንና ለዩሊያ ለኔሪያና ለህቱም ለአልጦንም ከእርሱ ጋር ላሉ ቅዱሳንም ሰላምታ አቅርቡልኝ ካለ በኋላ ቁጥር 16 በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል። እርስ በርሳችሁ ምን አይነት ሰላምታ ተሰጣጡ አለ? የተቀደሰ አሳሳም። የረከሰ አሳሳም ስላለ የረከሰውን ተውና የተቀደሰውን አሳሳም ተሳስማችሁ ሰላም ተባባሉ ካለ በኋላ ተመልከቱ። አሁን ይሄ ሁሉ አንድነት እንዲፈጥሩ ብዙ ዝርዝር ነገር ሲዘረዝር የነበረ ጳውሎስ አሁን በዚህኛው በቀጣዩ ቁጥር የሚናገረውን ተመልከቱ። ከማን ደግሞ እንዲርቁ ከማን ጋር አንድነትና ህብረት መፍጠር እንደሌለባቸው ይናገራል። 17ኛው ቁጥር ተመልከቱ። 17ኛው ቁጥር ላይ ነገር ግን አያችሁ፣ አሁን አፍራሽ ነው ነገር ግን አይደል? ቀድሞ ለተነሳ ሐሳብ አፍራሽ ነው። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ምን እናንተ ምን ያላችሁትን ከማን የተማራችሁትን? ከወንጌል፣ ከክርስቶስ፣ ከሐዋርያቱ፣ ከበጉ ደቀ መዛሙርት እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እነከሌን ሰላም በሉ፣ እነከሌን ፈልጉ። እነሱ በጌታ የደከሙ ናቸው፣ ዋጋ የከፈሉ ናቸው። ከእኔም በእምነት ይቀድማሉ፣ አብረውኝ ዋጋ የከፈሉ ናቸው። ሲመጡ ተቀበሏቸው፣ አስተናግዷቸው፣ የሚያስፈልገውን አድርጉ። ምክንያቱም አንድ ናችሁ፣ ወንድማማች ናችሁ ሲል የቆየው ጳውሎስ በክርስቲያኖች መሃል ጤናማ አንድነት እንዲፈጠር እዚህ ጋር ደግሞ ምን ይላል? የተማራችሁትን ትምህርት ወንጌልን የክርስቶስን ቤተ ክርስቲያን አስተምሮ የሚቃወሙ እንደ ተማራችሁ መኖራችሁን የሚቃወሙ በመካከላችሁ መለያየት እንዲመጣ የሚሰሩትን አንዱ በሌላው እንዲሰናከል የሚያሰናክለው እንቅፋት ፊቱ የሚያስቀምጡትን እነዚህን በደንብ ምን በሏቸዋል? ተመልከቷቸው፣ ለዩዋቸው እነማን እንደሆኑ፣ እወቋቸው እነማን እንደሆኑ። ከእንደነዚህ አይነት ሰዎች ፈቀቅ በሉ። ምን አድርጓቸው ነው ያለው? ቀረቧቸው ራቋቸው? ይሰማል ወገኖች? ቀረቧቸው ወይስ ራቋቸው? ቅድም ፈልጋችሁ ሰላም በሉ ብሎ ተዋውቁ ብሎ ተቀበሏቸው ብሎ እነዚህኞቹን ደግሞ ምን አድርጓቸው ይላል? ራቋቸው። ወገኖች በአንድነት ስም አንድነት ልንፈጥር ከማይገባን ጋር አንድነት እንድንፈጥር የጌታ ፈቃድ አይደለም። ክርስትና ነጭና ጥቁር ነው፣ ግልጽ ነው። በቃ ከነጩ ጋር ተስማማለህ እንጂ ነጭና ጥቁርን አንድ ላይ ማድረግ አይቻልም። ፈቀቅ በሉ ከነሱ። ለምን? ተመልከቱ፣ ማንነታቸውን ይበልጥ ገልጠዋል። ለምን? ቁጥር 18 ላይ እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና። ለካ በክርስቲያኑ መካከል ለገዛ ሆዳቸው የተገዙ ለክርስቶስ ያልተገዙ ግን ክርስቲያኑን መስለው መሃል ገብተው የሚያጣሉ፣ የሚያነካክሱ፣ የሚያባሉ፣ የሚያለያዩ ሰዎች ነበሩ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ ምን አይሉማል? አይገዙም። በቃ የሚሰሩት ሁሉ ለሆድ ነው። ዛሬ ሆድ የሚባለው ብዙ ነገር ነው ታውቃላችሁ። ሆድ የሚባለው የሚበላ ነገር የሚጠጣ ነገር ብቻ አይደለም። የሚለበስ ነገር ሆድ ነው። ዝና ሆድ ነው። ገንዘብ ሆድ ነው። ታዋቂነት መጠማት ሆድ ነው። የራስን ፍላጎት ለማግኘት መትጋት ሆድ ነው። እነዚህ ሁሉ የሰው ረሃብ ናቸው። ወገኖቼ የጌታ ነገር እንዲርበን ጌታ ይርዳን። እኛን የሚርበን የጌታ ነገር እንዲሆን፣ እውነት እንዲሆን፣ ጽድቅ እንዲሆን፣ የእግዚአብሔር ልጅነት እንዲሆን፣ ክብር እንዲሆን ጌታ ይርዳን። እነዚህ ሰዎች የሚርባቸው የሆዳቸው ነገር ነው፣ ፍላጎታቸው ነው፣ ምኞታቸው እንጂ የጌታ ፈቃድ አይርባቸውም። ስለዚህ ምኞታቸውን ተግባራዊ ማድረግ እንዲችሉ በክርስቲያኑ መካከል ወንድማማችነትን ሳይሆን መለያየትን ይዘራሉ፣ ጸብን ይዘራሉ፣ ክፋትን ይዘራሉ። በየዋሁ መካከል እንዴት አድርገው? ልብ በሉ ቁጥር 18 እንደዚህ ነው። ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና ካለ በኋላ አሰራራቸውን ተመልከቱ። በመልካምና በሚያቆላምጥ ንግግር ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ከባድ ነው። ምን አይነት ንግግር ነው የሚናገሩት? መልካምና የሚያቆላምጥ። ድገሙት እስቲ ወገኖቼ፣ ምን አይነት ንግግር ነው? ለጌታ ነው ግን የሚኖሩት አይደለም።
የክርስቲያኑን በእግዚአብሔር ቃል እውነት ላይ የተመሰረተ አንድነት ፈላጊዎች ናቸው? አይደለም። የሚያቆላምጡት ለማሳሳት እንዲያመቻቸው እንጂ ሆዳቸውን ለመሙላት ወይም የሚፈልጉት ቦታ ለመድረስ እንዲያመቻቸው እንጂ መንጋውን ወንድምን እህትን ክርስቶስን ወደ መምሰል ለማሳደግ ፈልገው አይደለም። ዛሬ አብዛኛው ሰው በሐሰተኛ ነቢያት እጅ የወደቀው በምን መንገድ ነው? በሚያቆላምጥ ንግግር አይደለም እንዴ? የምትፈልገውን ይነግራል። መሻገር ነው የምትፈልገው? ትሻገራለህ ይላል። መባረክ ነው የምትፈልገው? ትባረካለህ ይላል። የእግዚአብሔር ባሪያ ግን ትሻገራለህ ብቻ አይደለም የሚል ለመሻገር የጌታን ትምህርት መከተል አለብህ ይላል። መባረክ ትባረካለህ ስለተባልክ ብቻ አይመጣም። እናንተም እግዚአብሔር አምላካችሁን ታመልኩታላችሁ፣ እርሱም እህልና ውሃን ይባርካል የሚለውን ቃል ተከትሎ የሚመጣ ነው። ጌታህን ብትከተል ይውል ያድር ይሆናል እንጂ ከፍ እንጂ ዝቅ አትልም እያለ እውነቱን ነው የሚያስተምርህ። እስቲ አሜን ነው ወይ? እነሱ ግን ፍላጎትህን፣ የልብህን ትርታ በስቴቶስኮፕ እያዳመጡ መስማት የምትፈልገውን ይነግረዋል። ተንኮል የሌለባቸውን ሰዎች ልብ ያታልላሉ። አያችሁ፣ የተታለለው ተንኮለኛ አይደለም፣ ንጹህ ልብ ያለው ነው። የተታለለው መልካምና የሚያቆላምጥ ንግግር ሰምቶ ነው። ይሄ መልካምና የሚያቆላምጥ ንግግር ግን ከክርስቶስ ትምህርት የተቀዳ አይደለም፣ ወይም ወደ ክርስቶስ ለማድረስ የተነገረ አይደለም፣ ለማጥመድ የተነገረ ነው። እግዚአብሔር ከነዚህ ይጠብቃችሁ። ጳውሎስ ተጠንቀቋቸው ይላል። እንደነዚህ አይነት ሰዎች ተንኮል የሌለበትን ሰው ፈልገው የሚያስጡ የሚያቆላምጡ እንትናዬ እንትናዬ ማለት በራሱ አታት የለውም። አደራችሁ ደግሞ እንትናዬ ያለ ሁሉ ጉድ እያደረገኝ ነው እንዳትሉ። እንትናዬ ከፍቅር የተነሳ ይደረግ ነው እንጂ ከልብ መንጭቶ ይደረግ ነው እንጂ ያቆላመጠ ሁሉ እንደ አቆላመጥቀኝ እንደ አሁን ስንወጣ ብታቆላመጡኝ ወዲያው መናገር ጀምራለሁ። እንደሱ አይደለም፣ እንደሱ አይደለም። በመልካምና በሚያቆላመጥ ንግግር ተንኮል የሌለባቸውን ሰዎች ልብ ያታልላሉ። ሐዋርያው ጳውሎስ በክርስቲያኖች መካከል ሊፈጠር የሚገባው አንድነት በእውነትና በእውቀት ላይ የተመሰረተ እንዲሆን ነው እየሰራ ያለው። በእውነትና በምን ላይ? በእውቀት ላይ። የማይገባ አንድነት መስርተው እንዳያለቅሱ፣ እንዳይጎዱ፣ ወጥመድ ውስጥ እንዳይገቡ ነው እያሳያቸዋለሁ። እነ ከሌን አዎ፣ በርቱ፣ ፈልጓቸው፣ ያዟቸው፣ አብራችሁ ጸልዩ፣ ትጉ፣ ተባበሩ። እነ ከሌን ግን ሽሹ። ለምን? ያጠፏቸዋል፣ ያፈርሷቸዋል። ወገኖቼ በስመ አንድነት አንዳንድ ጊዜ ከማይገባ ነገር ጋር እየተባበርን ራሳችንና ሌሎችን እንዳንጎዳ ጌታ ማስተዋል ይስጠን። ጳውሎስ በግልጽ ነው የሚናገረው። ለምን? ቁጥር 19 ላይ ተመልከቱ። ምክንያቱን አሁንም ይዘረዝራል። ቁጥር 19 ላይ መታዘዛችሁ ለሁሉ ተወርቷልና። መታዘዛችሁ ለማን ተወርቷል አለ? የሮም ክርስቲያኖች ታዛዦች ናቸው። ጌታን ይፈራሉ፣ ቅዱሳንን ይወዳሉ፣ ታማኞች ናቸው የሚለው በሁሉ ስፍራ ደርሷል ዜናው። ጌታን መውደዳችሁንና ታማኞች መሆናችሁን ወንድሞችን እህቶችን መውደዳችሁን ወዳጅ ብቻ ሳይሆን አሳችም ሰምቶታል። ያንን የዋህነታችሁን ጌታን መውደዳችሁን በተሳሳተ መንገድ ሊጠቀምበት ያሰፈሰፈም አለ ነው የሚላቸው። መታዘዛችሁ ለሁሉ ተወርቷል፣ እንግዲህ በእናንተ ደስ ይለኛል። ስለምኑ ነው ጳውሎስ ደስ ያለው? በሮም ክርስቲያኖች ጌታን የሚወዱና የሚታዘዙ በመሆናቸው ደስ ብሎታል። ለዚህም ነው እነከሌን ፈልጓቸው፣ ሰላም በሏቸው፣ ተገናኙ፣ አንድ ልብ ይኑራችሁ ብሎ እያለ ያለው። ነገር ግን ይላል አሁን እዚህ ቁጥር 19 ላይ ነገር ግን ለበጎ ነገር ጥበበኞች፣ ለክፉም የዋሆች እንድትሆኑ ወዳለሁ። አያችሁ፣ ለበጎ ነገር ምን ሆኗል? ጥበበኞች። በጎ የሚባለው የትኛው ነው የሚለውን በሞኝነት ሳይሆን በጠቢብነት መንፈስ ተረዱት። አንድነት የሚባለው የትኛው አይነት አንድነት እንደሆነ የእግዚአብሔር ቃል ያስቀመጠው አንድነትና ሰዎች አንድነት ብለው የሚሉት ምን ያህል እንደሚለይ በጥበብና በእውቀት መንፈስ ተረዱት። ለክፉ ነገር ግን የዋሆቹ ነው። ክፉ የማታደርጉ ሁኑ፣ ከክፉዎች ጋር የማትተባበሩ ሁኑ። ክፉዎች ሊያስቷችሁ ሲመጡ በክፉዎች ምክር የማትስቱ ሁኑ። እግዚአብሔር አይናችን ይክፈት ወገኖች።
ታላችሁ ጳውሎስ ክርስቲያኖችን ለአደጋ አይተውም። ሳያስለይ አይደለም የሚሰጣቸው፣ የሚዋጠውንና የሚተፋውን አስለይቷቸዋል። እዚህ ግን እኛ ሁሉንም ነው ለማዋጥ ምን ሞከሩ አይደለም አለ። የሚዋጠውንና የሚተፋውን ምን አርገዋል? ለያው። ይሄኛውን ትፋው፣ ይሄኛውን ግን ምን አርገዋል? ዋጠው፣ ያዘው፣ አጥብቀ ያዘው። የጌታን ያስክ መስሎ የሰውን ይዘህ አደጋ ውስጥ እንዳትገባ ከእንደነዚህ አይነቶቹ ተጠንቀቅ። እንዲያውም ጳውሎስ ልንገራቸው ወገኖች፣ እኛውን ዛሬ ስም ጠርተን ከሌህና ጠፋ የከሌህና ጠፋ ለማለት እንፈራለን አይደል? በጣም ነው የምንፈራው። ጳውሎስ በሚገርም ሁኔታ ስም ይጠራል፣ ስም ጠርቶ ያስጠነቀቀ። ሁለተኛ ጢሞቴዎስ ምዕራፍ አንድን ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ አንድ ከቁጥር 15 ጀምሮ ጳውሎስ ከዚህ በኋላ ጢሞቴዎስም ሆኑ ሌሎቹ ክርስቲያኖች በእነዚህ ሰዎች አደጋ ውስጥ እንዳይገቡ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ፣ ከእነርሱም ፌልጎስና ሄርዋጌኔስ ናቸው። ምን ይላል ጳውሎስ እዚህ ጋር? እስያ ውስጥ ያሉ ከአንተ ጋር ነኝ ያሉ የጌታ ባሪያ ነኝ ያሉ የጌታ አገልጋይ ነኝ ያሉ በሙሉ ከእኔ ምን ብለዋል አለ? ፈቀቅ ብለዋል፣ ሄደዋል አለ፣ ሸሽተዋል አለ፣ አቁመዋል በእምነት መሆንን አለ። በተለይ ደግሞ በዋናነት አሁን በክህደት ጎዳና ላይ ያሉት እነማን ናቸው ይላል? ፌሎጎስና ሄርዋጌኔስ ናቸው። ፌሎጎስና ሄርዋጌኔስ በጌታ አይደሉም፣ ክደዋል፣ ተጠንቀቅ እያልን ስም ጠርቶ አስፈላጊ ሲሆን ስም ይጠራል። በሉስቲ ወገኖች፣ ጳውሎስ ይኸው ጠራ አልጠራም? በእስያ ያሉት ከእኔ ምን ብለዋል አለ? ፈቀቅ ብለዋል። እንዲያውም ቁጥር 16 ተመልከቱ። ጌታ ለሄኒሲፎሩ ቤተሰቦች ምህረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ አገኘኝ። በዚያ ቀን ከጌታ ምህረትን እንዲያገኝ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህ። እዚህ ጋር ደግሞ ሌላ ለሄኒሲፎሩ ቤተሰቦች የሚል ደግሞ እናገኛለን። እሱም ክዷል። ግን ጳውሎስ ወደኋላ ያስብና ምን ይለዋል? አሁን ሄኒሲፎሩ እና ቤተሰቦቹ አሁን ክህደት ውስጥ መግባት አለባቸው? ጌታ ወይ እረ እንደው ያኔ እንዲህ ዋጋ የከፈሉ ለጌታ ለእኔ ለአገልጋዩ ዋጋ የከፈሉ አሁን ግን ከሃዲ ሆነው ፈቀቅ ብለው ሄደዋል። እባክህ ጌታ ወይ ምህረትን አድርግላቸው፣ እንደው የመመለስ እድል ስጣቸው እያለ ይጸልያል። ስም እየጠራ ጳውሎስ የካዱትን ሰዎች ይዘረዝራል። እኛ ስም መጥራት አንድነትን ማናጋት ነው የሚመስለናል፣ ሰዎች ሲክዱ። ጳውሎስ እንደሱ ነው የሚያደርገው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ደግሞ ተመልከቱት። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ። ጢሞቴዎስ ጠንካራ የጌታ ባሪያ የማያሳፍር የወንጌል አገልጋይና አስተማሪ እንዲሆን በመማር እንዲቀጥል በትጋት እንዲቀጥል ካሳሰበው በኋላ ቁጥር 16 ላይ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል። ስማ ጢሞቴዎስ፣ ጌታን ለማገልገል ትጋ፣ እግዚአብሔርን ለማወቅ ትጋ፣ ቅዱስ ቃሉን ለመማር ትጋ፣ በአደግክበት እድገት ደግሞ መንጋውን አሳድግ ካለ በኋላ ግን አለ ብትሰማው ብትናገረው ብታስተምረው ሰውን ወደ ዓለማዊነት እንጂ ወደ መንፈሳዊነት ከማያሳድገው ከንቱ መለፍለፍ ምን በላል? ራቅ። እስቲ ራቅ በሉ። እስቲ ምንድን ነው የተባለው? ይሄ ትምህርት ከንቱ መለፍለፍ እያስተማረ ያለን ሰው ነው ከንቱ መለፍለፍ የሚለው። እየሰበከ ያለን ሰው ነው ከንቱ መለፍለፍ የሚለው። ምክንያቱም ስብከቱና ትምህርቱ አዳማጮቹን መንፈሳዊ ሰዎች አያደርግም። ምንድን ነው የሚያደርጋቸው? ለዓለማዊነት የተመቻቹ ነው የሚያደርጋቸው። ለዓለማዊነት፣ ለዚህ ዓለም ከሚመች ከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸው እንደ ጭንቁር ይባላል። ይሄ ከንቱ መለፍለፍ የሚባለው ትምህርት አዳማጮቹን ይበልጥ ኃጢአት እየጨመሩ እንዲሄዱ ያደርጋል እንጂ ለእግዚአብሔር እንዲለዩ አያደርግም። ከዚህኛው ምን በላል? ራቅ። ለምሳሌ አንዱን ትምህርት ላንሳባችሁ ዛሬ። ሰው መንፈስ ነው የሚለው ትምህርት
ሰው በኃጢአት እንዲቀጥል አድራጊ ነው። ሰው መንፈስ ነው የሚለው ትምህርት ለምን? ሰው መንፈስ ነው የሚለው ትምህርት መሰረቱን ወደ ኋላ ሄዳችሁ ስትፈልጉ ኖስቲሲዝም የሚባል ግውዝ ነገር የተፈጠረ ነገር ስጋ ለምንም አይጠቅምም የተፈጠረው የሚያደርገው ሊያደርግ ነው ቢያደርግም ባያደርግም አይጠየቅም ባይ ነው። ስለዚህ የሰው በስጋው በሚሰራው ኃጢአት አይጠየቅም የሚል ትምህርት ሰው ቁጭ ብሎ ከተማረ መጽሐፍ ቅዱስ ስጋ ለጌታ ነው እንጂ ለዝሙት አይደለም በዋጋ ተገዝታችኋልና በስጋችሁ እግዚአብሔርን ምን አርጉ ይላል አክብሩ እያለ አይ ስጋ ምንም ዋጋ የለውም በየካልኩ ከወጣ በኋላ ስጋንም እንደምታረገው አስብ ለኃጢአት ምን ያረጋል ይሄ ከንቱ መለፍለፍ ኃጢአተኝነትን ከፊት ይልቅ ሰዎች እንዲጨምሩ ያደርጋል። እንደሱ እንዳታደርግ ጢሞቴዎስ ካለው በኋላ ይሄ ቃል እንደ ጭንቁር ይባላል እንደ ጋንግሪን ይባላል የሰውን ህይወት በሂደት እየበላ መንፈሳዊ ህይወቱን እየገደለ ክርስቶስን ከመምሰል ዓለምን ወደ መምሰል እግዚአብሔርን ከመፍራት እግዚአብሔርን ወደ መዳፈር የሚያሳድገው ይሆናል ይበለዋል ሰውን ካለ በኋላ ቁጥር 17 ላይ እንዲህ የሚያደርጉ ሰዎችን ስም ይጠቅሳል ቤተክርስቲያን ውስጥ ያሉ እንዲህ የሚያደርጉ ሰዎችን ስም ይጠቅሳል ከእነርሱም ሄሜኒዮስና ፊልጦስ ናቸው። ሄሜኒዮስና ፊልጦስ ይሄንን ጠማማ ትምህርት ያስተማሩ ስለሆነ ከነሱ ተጠንቀቅ ህዝቡንም ጠብቅ ትምርታቸውን በክርስቶስ ትምርት ምን አርገው አፍርሰው እስቲ አሜን ነው ወይ? ስም ይጠቅሳል ጳውሎስ የክርስቶስን ቤተክርስቲያን አንድነት ለመጠበቅ። እነዚህ ሰዎች እኮ ቤተክርስቲያን ውስጥ ነበር ያሉት ቤተክርስቲያን አካባቢ ነው ያሉት ሄሜኒዮስና ፊልጦስ። እነዚህ ሰዎች ከከንቱ መለፍለፋቸው ባሻገር ሌላም ትምህርት አስተምረዋል። የሰውን ኃጢአተኝነት እየጨመረ እንዲሄድ ከመያደርግ ትምርታቸው ባሻገር ሌላም ጠማማ ትምርት አስተምረዋል። ቁጥር 18 ላይ ታገኙታላችሁ። ምን ብለው ነው ያስተማሩት? እነዚህም እነማን? ሄሜኒዮስና ፊልጦስ። እነዚህም ትንሳኤ ካሁን በፊት ሆኗል ይላሉ። ስለ እውነት ስተው ስለ እውነት ምን አርጋዋል ለሰዎች? አልሰማችሁም ወገኖች? ስተዋል። ስለ እውነት ስተው የአንዳንዶችን እምነት ምን ያደርጋሉ? ተመልከቱት። የአንዳንዶችን እምነት ምን ያደርጋሉ? ይገለብጣሉ። ጤናማውን ክርስቲያን እምነቱን ይገለብጡበታል። መታዘዙን ይገለብጡበታል። በስጋው እግዚአብሔርን ማክበሩን ይገለብጡበታል። የት ነው ያሉት? ክርስቲያኖች መሃል ከነሱ ጋር አንድነት ፍጠር እያለ ነው ጳውሎስ? አይደለም። ተጠንቀቃቸው፣ እነዚህ እምነት ገልባጮች ናቸው። ሰው እግዚአብሔርን እየመሰለ እንዲያድግ ሳይሆን በኃጢአተኝነት እንዲጨምር አድራጊዎች ናቸው። ተጠንቀቃቸው፣ መንጋውን ማስጠንቅቅ እያለ ነው። እግዚአብሔር አይናችን ይክፈት ወገኖች። የመጽሐፍ ቅዱስ አስተምሮ የአንድነት አምላክ ያስተማረው አስተምሮ ነው። አንድነትን እንደሚሰብክ ከነማን ጋር አንድ መሆን እንዳለብንም ጭምር ነው የሚሰብከው። ከነማን መሸሽ እንዳለብንም ነው የሚሰብከው። ፊልጦስና ሄሜኒዮስ ጳውሎስ ቶሎ ልጨርስ ይህን ትምህርት ዛሬ ለመጨረስ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ ደግሞ እንደዚህ ይላል። አሁንም ስም ይጠቅሳል ጳውሎስ፣ ስም ይጠቅሳል። አንድነት ይናጋል እርዝም እንበል ምናምን አይልም። ጌታ ያልፈጠረው አንድነት መፈጠር የለበትም ነው የሚለው ጳውሎስ። ቃሉ ያልፈጠረው አንድነት መፈጠር የለበትም። ቃሉ ያላበዛው ቁጥር መብዛት የለበትም። እግዚአብሔርን መፍራት ያላበዛው ቁጥር መብዛት የለበትም ነው የሚለው ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ እንደዚህ ይላል፣ በቶሎ ወደ እኔ እንድትመጣ ትጋ። ተቸግሯል ጳውሎስ እዚህ ጋር። ጢሞቴዎስ ምን ይላል? ጢሞቴዎስ ባክ በቶሎ ወደ እኔ ጋር እንድትመጣ ትጋ። ለምን? ቁጥር 10 ላይ ዴማስ ያሁኑን ዓለም ወዶ ትቶኛልና። ከጳውሎስ ጋር የቅርብ ረዳቱ በቅርብ አብሮ የሚያገለግል የነበረ ዴማስ ምን አርጓል አለ? ያሁኑን ዓለም ወዶ ምን አርጎኛል? ትቶኛል። ወደ ተሰሎንቄም ሄዷል። በቃኝ፣ እኔ አሁን በዚህች ዓለም በኃጢአት የሚገኘውን ደስታ ማግኘት ነው የምፈልገው፣ አገልግሎት በቃኝ፣ ክርስትና በቃኝ ብሎ ዴማስ ወደ ተሰሎንቄ ሄዷል። እኔ ብቻዬን ነኝ። ጢሞቴዎስ አንድ ነገር ይግባ። ዴማስ ወደ ቤተ ክርስቲያኖች ምናልባት ብቅ ቢል
እንደ ድሮ ወነተኛው ደማስከኔ ጋር የነበረው ሆኖ አይደለም የሚመጣው። የሆነ ነገር ሊያስት ነው የሚመጣው። የሆነ ነገር ሊነጥቅ ነው የሚመጣው። ወደ ዓለም ሄዶ አልተጠንቀቅ ይያለ ነው ስምጥርቱ። እኛ ስመጥራት ማፍረስ ይመስልናል። ሲስቱ ሰዎች ምክር የማይሰሙ ሲሆኑ ሰዎች ተመለሱ ሲባሉ በእግዚአብሔር ቃል የተቀመጠውን በቤተ ክርስቲያን ደረጃ የሚደረገውን ነገር አድርገን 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 አልሰማ ሲሉ ስማቸው ሲጠራ አንድነት ያናጋን ይመስለናል። ጳውሎስ ስም ይጠራል። ወደ ተሰሎንቄ ሄደዋል፣ ቂርቅስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል እያለ ሌሎቹ ለአገልግሎት፣ ዴማስ ደግሞ በክህደት ወደ ዓለም መመለሱን ይናገርና ጢሞቴዎስን ምን ያደርገዋል? ያስጠነቅቀዋል። ቤተ ክርስቲያንን ያስጠነቅቀዋል። እነማን ጸንተው እንዳሉ እነማን እንደካዱ በዝርዝር ያነሳል። እዛው ቁጥር 14 ሄዳችሁ ተመልከቱ። ቁጥር 14 ጳውሎስ አሁንም ቁጥር 14 ምን ይላል? የነሐስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጳውሎስ ማን ምን እንዳደረገው ይዘረዝራል። እኛ እኮ አንናገርም አይደል? ዋጣ አርገን ቻል አርገን ምናምን ነው አይደል? እንዴ እኔ ቻልኩትም ብነግራችሁ አልነግርም። ጳውሎስ እዚህ ከምን ይላል? የነሐስ አንጥረኛው እጅግ ምን አለብኝ? ከፋብኝ። ቁጥር 14 ነው ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ነው ማለት ነው። ጌታም እንደ ስራው ይመልስለታል። ቁጥር 15 አንተም ደግሞ ከእርሱ ተጠበቅ፣ የምንናገረውን እጅግ ተቃውሟልና። እንዴ ቸርች ሲመጣ ዝም በለው በቃ ተቀበለው ይላል አይልም። እስክንድሮስ እጅግ በጣም ክፉ ሰው ነው፣ በእኔ ላይ እጅግ በጣም ክፉ ነገር ሰርቷል። ጌታ ለሰራው ስራ የሚገባውን ዋጋ ጊዜውን ጠብቆ ምን ይለዋል? ይመልስለታል፣ ይከፍለዋል። ግን ጢሞቴዎስ አሁንም እጽፍልህ እስክንድሮስ በእምነት ነው፣ እስክንድሮስ በጌታ ነው፣ እስክንድሮስ ትላንት የነበረበት ቦታ ላይ ነው ብለህ እንዳማኝ እንዳትቆጥረው። ወይም ደግሞ ቤተ ክርስቲያን ሲመጣ ጌታን ሊከተል ነው ሊቀበል ነው የመጣው እንዳትል። የምንናገረውን እውነትና ወንጌል እጅግ ምን አድርጓል? ተቃውሟል። አንተም ከሱ ምን አድርግ? ተጠበቅ። ወገኖች አንድነት አብረናቸው ልንፈጥር ሳይሆን ልንጠነቀቃቸው የሚገቡ ሰዎች እንዳሉ እናውቃለን። ይህንን እኮ ነው የሚናገረው ጳውሎስ። እኛ እኮ ሁሉን አንድ ሙቀጫ ውስጥ ከተን ነው የምንወቅጠው። እንደሱ አይደለም። ተጠበቁ የተባልናቸው አሉ፣ እቀፏቸው፣ ተቀበሏቸው፣ አክብሯቸው፣ ውደዷቸው የተባልናቸውም አሉ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 በፊተኛው ሙግቴ ጳውሎስ እዚህ ጋር በቃ የደረሰበትን ነገር ሁሉ እየዘረዘረ እነ ጢሞቴዎስንና ዛሬ እኔና እናንተን ለማስጠንቀቅ በዝርዝር ሲጽፍ ነው ምናየው። በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። ይገርማል። ጳውሎስና ጢሞቴዎስ የሚያውቋቸውን ሰዎች በዝርዝር ስማቸውን እዚህ ጋር አይጠቅስም። ጢሞቴዎስ ግን ያውቃቸዋል፣ ጳውሎስ የሚያውቃቸውን እነዛን ሰዎች። በፊተኛው ሙግቴ ጊዜ ሁሉም ጥለውኝ ምን አድርገዋለን? ሄደዋል። ብቻዬን የቀረውታል። አብረኝ የቆመ አልነበረም። ሁሉም አፈገፈጋል። ሁሉም ተወኛል። አጋፍጦ ትቶኝ ይሄዳል። ጌታም ምን አይበላቸዋል? ይህንን አይቁጠርባቸው፣ አይቁጠርባቸው። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩኝ አለ። ክብር ለስሙ ይሁን። ምን አለ ጳውሎስ? ሁሉ ትቶኝ ሄደው ብቻዬን ቀርቻለሁ ብሎ አሁንም እንዴት የታመነባቸው ሰዎች ጥለውት እንደሄዱ ዘርዝሮ ይናገር። ልቡን የጣለባቸው ሰዎች፣ አሉልኝ ብሎ ያላቸው ሰዎች እንዴት ለፈተና ትተውት ሄደው ጌታ ግን አብሮ ቆሞ እንዳበረታው የአንበሳን አፍ እንደዘጋለት። ስሙ ብሩክ ይሁን። የአንበሳ አፍ በኢየሱስ ስም ይዘጋላችሁ። ሁሉ ሲተው የማይተው ጌታ እጃችሁን የያዘው። ወገኖቼ እዚህ ስፍራ በእግዚአብሔር ቃል ውስጥ የምናየው አንድነት ከእውነት ጋር ነው። እንደ እግዚአብሔር ቃል ከሚራመዱ ጋር ነው። ከሚክዱ ጋር አይደለም። አሳልፈው ከሚሰጡ ጋር አይደለም። ሆዳቸውን አምላካቸው ካደረጉ ጋር አይደለም። አፋቸው ላይ ብቻ ክርስትናው ካለ ጋር አይደለም። አፍም ልብም አካሄድም ክርስቲያን ከሆነላቸው ጋር ነው። አያችሁ ክርስትና እንዴት ነጭና ጥቁር እንደሆነ። ሐዋርያው ጳውሎስ አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 19 እስከ 20 ላይ ሰዎችን አጥፍተዋል አላጠፉም ብሎ ስለ መገሰጽና አለመገሰጽ ስለ መምከርና አለመምከር
ምክር ይሰጣል። ምን ይለዋል? አንደኛ ጢሞቴዎስ 5:19 ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ክስ አትቀበል። ጳውሎስ አንድ ነገር ገብቶታል። ሽማግሌ መሪ የሆነ ሰው ላይ ከሳሾች ይበዛሉ። ለምንድን ነው ከሳሾች የሚበዙት? አንደኛው ምክንያት ከሳሾቹ ይሄ እውነተኛ ሽማግሌ፣ ይሄ እውነተኛ መሪ የሚራመደው የጽድቅ እርምጃ ስለማያስደስታቸው፣ ይሄ ባለፈው የነገርኳችሁ ምሳሌ ሄደና ለጓደኛው ለማንም አትንገር ብሎ የቤተ ክርስቲያኑ ረቢ እኮ መሪ እኮ እንዲህ ያደረገ በጣም ያሳዝናል። አሁን ከእሱ ይጠበቃል ይሄ እሱ አሁን የማድረግ አለበት ግን ለማንም እንዳትነገር በጣም ያሳዝናል ብሎ ነገሮት። ከዛ እሱ ደግሞ ተቀበለ። ጉድ እኮ ነው አለ ጓደኛው ጋር ሄደ። መቼም ወሬ ስናወራ እንደዛ ነው ለምናወ አጣፍተ ጉድ እኮ ነው ስማ ምን አይ ነው ማለት ነው በቃ ልንገርህ እንዴ ነው ሲባል እንዴ ፓስተር እኮ እንደዚህ ያደርጋል እባክህ ግን ለማንም እንዳትናገር እኔ ላንተ ብቻ ልንገርህ ለማንም እንዳትነገር ተብሎ ነው የተነገረ። ከዛ ጳውሎስ ደግሞ ሄደና ለማንም እንዳትነገር ከዛ ዞሮ ዞሮ ፓስተሩ ጋር ይደርሳል። መቼም እግዚአብሔር ከሰማው ሰው ሳይሰማው አይቀርም ይባላል። ሲደርሰው ፓስተሩ ወይም ረቢው ሄደና የመምህሩ የአይሁድ መምህር ነውና ሄደና ማነው ሰውየው ይሄ ያወራበት ወጣት ራሱ መጣና የተደረገውን ከሰማ በኋላ በእውነት እኔ አጥፍቻለሁ፣ ይሄን ማድረግ አልነበረብኝም፣ የቀጣኝ ይቅጣኝና ይቅር ይበለኝ ሄጄ ይቅርታ ልጠይቅ ብሎ መጥቶ እኔ በድያለሁ፣ ማውራት የማይገባኝን ለዚያውም የሌለ ነገር ፈጥሬ ለማንም እንዳትነገር ብዬ አውርቻለሁ። አሁን ያጠፋሁት ጥፋት እንዲስተካከል ተቀጣ ያልከኝን ተቀጥቼ ስምህን አድሳለሁ። ምን ልቀጣ ይለዋል። እኔ ነኝ ያጠፋሁት፣ አላደረክም። አንተ የተናገርከው እውነት ስላልተስማማኝ ነው ይህንን ያልኩት። አሁን ላይ ቆሜ ሳስበው ግን አጥፍቻለሁ ሲል፣ በል እንግዲያው እውነት ነው፣ በድለኸኛል፣ አሳዝነኸኛል። ለማስተካከል የምትችለው ቤት ግባና ራስጌ ያለውን ትራስህን ወስደህ ከትራስህ ውስጥ ያለውን ላባ ጉብታ ቦታ ላይ ቆመ ለንፋስ ስጠው። ንፋስ ከወሰደው በኋላ ከያለበት ሰብስበህ ትራሱ ውስጥ ክተትና ተመልሰ መጥተህ ይኸው ሰብስብ ያለው ብላ አሳየኝ፣ ከዛ ስሜን ለማደስ ምን ማድረግ እንዳለብህ እነግርሃለሁ። እንዴ መምህሬም አይቻልም፣ ንፋስ የወሰደውን ላባ ከየት አምጥቼ መልሼ ትራሱ ውስጥ ከተዋለሁ? ያጠፋኸውን ስሜን ምንም ያህል ለማስተካከል ብትሞክር ከእንግዲህ በኋላ ልታስተካክለው አትችልም። እግዚአብሔር ብቻ ነው ስሜና ህይወቴ ከእግዚአብሔር ጸጋ ጋር ካልመሰከረልኝ በስተቀር ያጠፋውን ስሜን ማስተካከል አይቻልም። እና አንዳንድ ጊዜ ሽማግሌ የሚከሰሰው አገልጋይ የሚከሰሰው ከሳሾቹ የፈለጉትን ስላጡ ስም በማጥፋት መበቀል ስለሚፈልጉ ነው። ስለዚህ ጳውሎስ እዚህ ጋር ምን አለ? ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ምን አትቀበላል? ክስ አትቀበል። ክሱን ለመመርመር ራሱ አትነሳ ነው አይደለም ምናምን ብለህ አትነሳ። ለምን ሆነ ብለው እውነተኞችን የሚከሱ ስላሉ ግን አለ ሁለት ወይም ሶስት ከመጣ ግን ይሄ ነገር እውነት ነው በምን ምክንያት ብለህ መርምረው ፈልገው ፈትሸው አጥነው ይሄን ነገር የተባለው እንዴት መቼ በምን ሁኔታ ብለህ መርምር ፈትሽ። ክርስቲያን ይመረምራል ይፈትሻል። እስቲ አመን ነው ወይ? ዝም ብለን የነገሩንን ስልቅጥ አድርገን አንሄድም። እኛ እኮ እንዴ የጌታ መንፈስ ያለብንን እኮ መመሪያ ያለንን የእግዚአብሔር ቃል ያለንን እስቲ አመን ነው ወይ? ሞኞች አይደለን። ከዛ አለ ቁጥር 20 ላይ ሌሎች እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገሥጻቸው። አጣርተህ ሽማግሌ ሆኖ መሪ ሆኖ አገልጋይ ሆኖ እንደተባለውም ኃጢአት ሰርቶ ካገኘህ የሚሰማ ሁሉ ለካ በእግዚአብሔር ቤት ኃጢአት ስለሰራ እንደው በቃ ልጉም ዚፕ አርጎ መተው እንደሌለ ገብቶት እንዲፈራ ያንን ያጠፋውን ሰውዬ በሁሉ ፊት ምን አርገው ገስጸው። ለአንድነት ሲባል ደብቅለት ዝም በል ነው ያለው። ጌታ ይላችሁ ነው የሚደበቀው 1 2 3 ነው። ሶስትን ካለፈ አይደበቅም። ብዙ ጊዜ ከሰዎች ጋር ስነጋገር መላቸው ነገር አለ ሚስጥር የሆነ ነገር ድብቅ የሆነ ነገር ለሰው ሊነገር የማይገባ እኔና ጌታ ባለጉዳዩ ብቻ የምናውቀው ባለቤቴ ማንም የማያውቀው ነገር ሲገጥመኝ ምንድን ነው የምላቸው? እንግዲህ ይሄ ሚስጥር እኔ እናንተ ብቻ ነው የምናውቀው። አንተ ካላወጣው እኔ አላወጣው።
አንድ ሁለተኛ ኤል ሚስተር አንድ ብለናል በእግዚአብሔር ቃል ሁለት ሶስት እድል ላይ ያለው በእግዚአብሔር ቃል ውስጥ እያስተካከልከው ከሄድክ ሚስተር እንደሆነ ይቀራል። እየባስከ ከሄድክ ግን ሚስተር መሆኑ ይቀራል። በሁሉ ፊት ገሰጸው ነው የሚለው አውጣው ነው የሚለው ከገሰጸው በምን ምክንያት እንደምትገሰጸው ነው አብሮም ይወጣው አይደል? አንተ ገሰጫለህ ምናምን ነው የሚባለው ወይስ ይሄን ማረግልህ ካለለ ነው የሚባለው? ወገኖች መጽሐፍ ቅዱሳዊ አንድነት በእውነትና በእውቀት ላይ ምን ያለ የተመሰረተ እንዲህ እንድናፈራ ጌታ ይርዳል። ይህ ማለት ግን በማደግ ላይ ያሉ ሐዲዱ ላይ ያሉ እግዚአብሔርን የሚፈሩ እውቀት ስለጎደላቸው የሚያጠፉ ሰዎችን በዚህ መስፈርት እንደመደባቸው ማለት አይደለም። አቴንሲዮን በማደግ ሂደት ውስጥ የሚያጠፉ እየተመከሩ እየተማሩ ያድጋሉ። ሆነ ብለው የሚያጠፉ ግን በዚህ በእግዚአብሔር ቃል ውስጥ የተቀመጠው መስፈርት መለኪያቸውና መልሳቸው ይሆናል ማለት ነው። እንዲህ እንድንረዳ ጌታ ይርዳል። ቆመን ጸልይ።